ኢትዮጵያ እሱ ነው ቤስቱ፣ ጂኦግራፊ ነው ቤስቱ ብዬ ሳይድ ይዤ አይደለም ማወራው። ነገር ግን ፍራንክሊ ሎጂካል በሆነ ወይ ስናወራ በቋንቋ መናገር እና መዳኘቱ በጣም ትልቅ ጥሩ ነገር ነው፣ ጥሩ ሴት ነው የሚል ከማጆሪቲው የሰማሁት ነገር አለ። ታዲያ በጂኦግራፊ ፌዴራሊዝም ይህንን በቋንቋ መዳኘት እና መናገር አይችሉም እንደ የሚል ጥያቄ ተነስቷል። እና ቬሪ ኢንትረስቲንግ ይህን ለመመለስ ታሪክ ለሚያውቁ ሰዎች ተዋለው፣ ታሪክ ይመልሰው። በታሪክ ብሔር ብሔረሰቦች እና ህዝቦች በራሳቸው ቋንቋ ተዳኝተዋል፣ ተምረዋል። ይሄ መታየት አለበት ብዬ አልፋለሁ። ሌላው ፌዴራሊዝምን በተመለከተ ኢትዮጵያ እድሜው እኔ እድሜው ላይ በጣም ቅሬታ አለኝ። ከብዙዎቻችሁ ሲነሳ የነበረው 27 ዓመት ትልቅ ነው፣ ብዙ ነው፣ ሜይ ቢ ብዙ ነው። ግን 100 ዓመት 200 ዓመት የተገነቡ ፌዴራሊዝም የተገነባባቸው ሀገሮች አሉ እና አሁን እየተፋጨ ሊሆን ይችላል ወደ ተሻለ ነገር ለመምጣት እና እኔ አንድነትንም ቅድም እንደ ተስፋ ይነሳል እኔም አስባለሁ ብዬ ያሰብኩት ጠንካራ አንድነት ስሩ ታይም ሰው አሁን ከአንድ አካባቢ ሰው አላስፈላጊ በሆነ ስሜትን መቆጣጠር ባለመቻል አብሮ ከኖረ ሰው ጋር ግጭት ተነስቶ ሊሆን ይችላል። ግን ከዛ በኋላ ማህበረሰቡ የሚማረው ነገር ይኖራል እና ከዚህ በኋላ እንደዚህ አይነት ነገር እንደማይጠቅመው የራስን መብት ማስከበር እና የሌላውን መብት መደፍጠጥ እንዳልሆነ ፕራክቲስ ፕራግማቲክ በመሆን የምንረዳ ይመስለኛል። ስለዚህ ለእኔ የኢትዮጵያ አሁን ያለው ፌዴራሊዝም ብሔር ተኮር እንበለው ህብረ ብሔራዊ እንበለው ችግሮች አሉት። ችግር የለውም የሚል ለእኔ ሎጂካል አይደለም። አንድ ሰው እና ችግር አለው፣ ተግዳሮት አለው፣ ተስፋም የለውም የሚል ለእኔ ጤነኛ አይደለም እና ተስፋዎቹ ሊመጡ የሚችሉት እነዚህ ተግዳሮቶች ላይ ተሰርቶ ሀገራዊ አንድነትን መገንጠል በእኔ እይታ ፐርሰናሊ በጣም ቻሌንጂንግ ነው። ፍራግሜንቴሽን ያመጣል፣ የመበታተን። እኔ እንደ አንድ ስኮላር እስማማለሁ። ነገር ግን አንድ ሰው በራሱ ቋንቋ እንዲማር፣ በራሱ ቋንቋ እንዲዳኝ፣ በራሱ ነገር ላይ እንዲወስን በራስ ላይ ወስን፣ ግን የሌላውን መብት ጠብቅ ተብሎ ሪዝነብሊ እንደ ሂማን ማህበረሰብ ማመንና መቀበል የማይችል ከሆነ ይሆናል ብዬ አላምንም። እንደ ሰው ልጅ ያስባልና የተፈጠሩ ችግሮች፣ ግጭቶች እንዳሉ ሆነው ግን በእድሜው እኔ ገና ይመስለኛል እና ያ ማለት የሚፈጠሩ ችግሮችን አሳንሼ እያየው አይደለም። ሌላው ማይኖሪቲ ራይትን በተመለከተ ነው። እዚህ ጋር ማንሳት የምፈልገው ነገር መወከል፣ በህግ በፕሮፖርሽናል የሆነ ድምፃቸውን የሚያሰሙበት መወከል በህገ መንግስቱም አለ። ነገር ግን እኔ በየማህበረሰቡ ነው፣ ኢቭን ወደ ስር ነው የምወርደው። ማለት ፓርላማ ወይም ብሔር ብሔረሰብ ምክር ቤት ላይ ብቻ መወከልን አይደለም። ፌዴራል ስርዓቱ ልዩነትን የሚያስተናግድ ከመሆኑ ጋር ተያይዞ እነዛን ልዩነቶችን መነሻ አድርጎ በየአካባቢው የተያዙ የጥበት አስተሳሰቦች አሉ። እነዚህ የፈጠሯቸው ችግሮች አሉ። ኤትኒክ ፌዴራሊዝም ሁሌ የሚናገረው የጥበት አስተሳሰብ አይደለም። እውነቱን ለመናገር በብሔር ተካለው የራስን ጥቅም ብቻ የማስከበር ጉዳይ አይደለም። ፌዴራል ስርዓቱ የሚናገረው ህገ መንግስቱም ቢሆን የሚናገረው እሱ አይደለም። ብዙዎቹ ህገ መንግስቱ አንቀጾች ላይ ማለት ነው። ግን እኛ የፈጠርናቸው ፌዴራል ስርዓቱ የተጠላ እንዲሆን የተደረጉ ብዙ ነገሮች አሉ። ስለዚህ እነዚህ መሻሻል አለባቸው። በዚህ ላይ መንግስት መስራት አለበት። ህዝቡን ያስቆጣው እናንተም አሁን ያነሳችሁት ነገር አንድ ነገር ባነሳ የግለሰብ መብትንና የቡድን መብትን አንድ ላይ አጣጥሞ የመሄድ ጉዳይ
ፌደራል ስርዓቱ ከጽንሰ ሐሳብ አንጻር ይህንን ይቀበላል። ህገ መንግስቱም እንደዚሁ ግልጽ እናንተ በሚታወቁት አግባብ በህገ መንግስቱ ላይ የተቀመጡ የግለሰብ መብቶች አሉ። እነዚህን ጎን ለጎን አይቶ የመሄድ ጉዳይ ቦታ አልተሰጠው። ትልቁ የፖለቲካ ስሜት የሚቀሰቅሱ የብሔር መብቶች አሉ። የብሔር መብቶችን